সবচেয়ে বেশি কোনটা মনে রাখতে হয়, যখন আপনি রিক্সা নিয়ে গাড়ি গাড়ি ডাইরেক্ট জিকতাকানো নগর ফ্রেন্ড না ফ্রেন্ড ব্রেক স্মাশ ইম্পোর্ট ለመሆኑ ብስክሌት እንደ መጋለብ ቀላል ነው ሳይክል ቻለታ ሳይክል ምን ወንጀል ሀጥቻለ ቻለታ ያለው ሳይክል ሀጥቻለ ቻለታ রিক্সা ሀጥቻለ ቻለታ ወሮ ያሰጀ ቻለታ ወሮ না চার জন কোন কষ্ট চালাইতে পারলে কি জানতে লাগে ይህ ብስክሌት እንደ መጋለብ ቀላል አይደለም ነው ጋር የሚገርም ሁኔታ 600 ሺህ የሚሆኑ እንዲህ ያሉ የሰው ጋሪዎች በዚች ከተማ ይገኛሉ። ስለዚህ ዳካን በንቅስቃሴ ውስጥ ለማዋል ምን ያህል የሰው ልጅ የፈረስ ጉልበት እንደሚያስፈልግ ለማስላት እየሞከርኩ ነው። ደደምቡ ቢሆን ግራይን መጠበቅ ነበርብኝ። ትርምሱ ግን ይህንን ስለማይፈቅድልኝ ወደ መሃል እየገባው ነው። ከኋላ ያለውን ጋሪ መጠን ስለማላውቀው ምን ያህል የመንገድ ስፋት እንደሚያስፈልግ ለማወቅ በጣም አስቸጋሪ ነው። ተጋጨው። ይቅርታ ወንድሜ፣ በጣም ይቅርታ። ይህን የብስክሌት ጋሪ ሲያሽከረክሩ የሚያስተውሉት አንድ ነገር መንገዱ የተወታተበና የተዘጋጋ ስለሆነ አሁንም እያቆሙ መጀመር ይኖርብዎታል። ከውጭ ሲያዩት ከሚመስለው በላይ እጅግ ከባድና አድካሚ ስራ ነው። ለኔ የጫጣ ያል አስደሳችና እጅግ አድካሚ ስራ ነበር። አሁን ይህንን 600 ሺህ የዳካ ልጆች ኑሮ አድርገው የያዙትን ከባድ ስራ ለሃያ ደቂቃዎች ሞከርኩት። እነዚህ ሰዎች ግን ይህንን ስራ በቀን ለ10 ሰዓታት ይሰሩታል። በእውነት አስገራሚ ነው። እነዚህ ሰዎች እንደ ኦሎምፒክ አትሌቶች ምናልባትም ከዚያ በላይ የፈረጠመና የተስተካከለ ሰውነት ያላቸው ናቸው። ካድናቆት ሌላ የምለው የለኝም። አመሰግናለሁ። የዳካ የትራንስፖርት ጫና በእነዚህ በመቶ ሺዎች በሚቆጠሩ ልጆቿ ጫንቃ ላይ እየወደቀ ነው። ይህም ብቻ ሳይሆን ይህ የትራንስፖርት አማራጭ የከተማይቱን ቅርጽ በመወሰን ትልቅ ድርሻ አለው። ብቸኛው ወይም ዋንኛው የትራንስፖርት አማራጭ እነዚህ የሰው ጋሪዎች በሆኑበት ሁኔታ ውስጥ ረጅም ርቀቶችን መጓዝ ጨርሶ አይቻለም። ስለዚህ የዳካ ከተማ የኑሮና የሥራ ቦታዎች እጅግ የተጨናነቁና የተፋፈጉ እንዲሆኑ አስገድዷቸዋል። የማንኛውንም ረጅም እድሜ የኑሮ ከተሞች ማፕ ከላይ ሲመለከቱ የትራንስፖርት አማራጩ ከፈረስ ጋሪዎች ወደ ብስክሌቶች፣ ከነዚህ ወደ መኪኖች፣ ከነዚህ ደግሞ ወደ ባቡሮች። የምድር ባቡር ባቡሮች እየተስፋፋና እየተሻሻለ በሄደ መጠን የከተማው ስፋት እንደ ተደራራቢ ቀለበቶች እየጨመረ ሲሄድ ያስተውላል። የዚህ ቀለበት ስፋት እየጨመረ በሄደ መጠን የትራንስፖርት አማራጩ እየተሻለና እየተቀላጠፈ ለመሆኑ በቂ ማስረጃ ነው። የትራንስፖርቱ አማራጭ በስፋ መጠን ከተሞች የመስፋትና ወደ ጎን የመለጠጥ እድላቸው በዚያው መጠን ይሰፋል። ዳካ የተነፈገችው ይህንን ነው። በሰው ጉልበት የምትንቀሳቀሰው ዳካ ተፋፍጋና ተደራርባ መዝለቅ እጣ ፈንታዋ ነው። የዓለማችን ግዙፍ ከተሞች ግን ይህንን የመለጠጥ እድል በአስደናቂ ፍጥነትና መጠን አራምደውታል። ለንደን ከፕላኔታችን ታላላቅ ከተሞች አንዷ ናት። ዛሬ በዙሪያዋ ያሉትን አካባቢዎች ሁሉ ጨምራ 13 ሚሊዮን ህዝብ የሚኖርባት ናት ለንደን። ለንደን የተቆረቆረችው በመንገዶች ላይ ሳይሆን በብረት ጎማዎች ላይ ነበር። በ19ኛው ክፍለ ዘመን የመጀመሪያው 10 ዓመታት ለንደን በስፋቷ ከዛሬው መጠኗ 30 ጊዜ ታንሰ ነበር። ኗሪዎቿን በፈረስ ጉልበት ብቻ ማንቀሳቀስ የነበረባት ለንደን ከዚህ በላይ ከፍ ማለት አልቻለችም ነበር። ጥቂት ቆይቶ አዲስና ልዩ የሆነ የትራንስፖርት አብዮት የዚህችን ከተማና ሌሎችን የብሪታንያ ከተሞች ቅርጽ መቀየር ጀመረ። እንደ ሉንዶን ያሉ ግዙፍና ሽማግሌ ከተሞች በዙሪያቸው ያለውን መሬት ማጥለቅለቅና መዋጥ እንዲችሉ አዳዲሶቹ የትራንስፖርት አማራጮች ትልቅ ድርሻ ነበራቸው። አዳዲሶቹ የባቡር መስመሮች ከማዕከል ወደ ውጪ እየተስፋፉ በሄዱ መጠን ከተማዋ እየሰፋች የህዝቧም ቁጥር እየጨመረ መሄድ ጀመረ።
በመጨረሻ ግን የባቡር ካምፓኒዎቹ አዳዲስ የባቡር መስመሮችን ለመገንባት እጅግ በርካታ ግንባታዎችን ለማፍረስ የሚገደዱበት ሁኔታ ሲፈጠርና ከመሬት በላይ ያለው ገጸ ምድር በግንባታ ተሸፍኖ በባቡር መስመሮች መስፋፋት ከማይችሉበት ጥግ ሲደርሱ እነዚህ ካምፓኒዎች አዲስና ብሩህ ሐሳቦችን ይዘው በቃሉ። እንግዲያውስ የባቡር መስመሮቻችንን ለምን ከቤቶቹ በታች አናደርጋቸው? የመጀመሪያው የምድር በታች ባቡር ጣቢያ ከተከፈተበት ከ1865 አንስቶ በ40 አመታት ጊዜ ውስጥ ብቻ የህዝቡ ቁጥር ከ2 ሚሊዮን በ3 ጥፍ ጨምሮ 6 ሚሊዮን ደረሰ። ከዚህ በኋላ የሎንዶን የምድር በታች መስመሮች እንደ ሸረሪት ድር ተወሳስበው በየአመቱ እየጨመሩ ሄደው ዛሬ በቀን ከ2.5 ሚሊዮን ህዝብ በላይ ከወዲያ ወዲህ ሲያመላልሱ ይውላሉ። ይህ ሐሳብ ግን እጅግ አዲስና የቀድሞውን አስተሳሰብ ከስሩ የገለባበጠ የትራንስፖርት አብዮት ነበር። ከዚህ ጊዜ አንስቶ ባለፉት 150 አመታት የምድር በታች የትራንስፖርት መረቡ እየተወሳሰበና እየጨመረ ሄዶ አሁን ካለበት ደረጃ ላይ ደርሷል። ነገር ግን ሁሉም ነገር የራሱ ገደብ አለው። ወደዚህ የምድር በታች የፍልፍል መንገዶች ጨምቆ ለማስገባትና ለማጓጓዝ የምንችለው ህዝብ ቁጥር ዛሬ ከመጨረሻው ጣሪያ ደርሷል። ይህ ማለት አንድ ሰው በ12 አመት እድሜው የተሰፋለትን ሱሪ እድሜውን ሙሉ እንዲለብሰው ቢፈረድበት እንደማለት ነው። ልጁ ያደገ ሲሄድ ሱሪው መጥበብና ማስጨነቅ ይጀምራል። እናም በጊዜ ብዛት ማጣበቁና ማስጨነቁ ከሚችለው በላይ ይሆንበታል። ስለዚህም ይህ ውብና ማራኪ አንድ ጊዜ አብዮታዊ የነበረ ቴክኖሎጂ የለንደን የ12 አመት ሱሪ ሆኖ ያስጨነቃል። እነዚህ የምድር በታች መስመሮች ከጊዜ ብዛት እየተጨናነቁ ሄደው መጠቀም ከማይቻልበት ደረጃ ለመድረስ በቋፍ ላይ ያሉ ይመስላሉ። የለንደንን የምድር በታች ባቡር መስመር የገነቡት ልጆቿ የከተማይቱን የትራንስፖርት ችግር ላንዴና ለመጨረሻ ጊዜ ከስሩ እንደነቀሉት እርግጠኞች ነበሩ። ነገር ግን ለእድሜ ልክ የሚያገለግል ምንም ነገር የለም። የዚህ ትራንስፖርት ስኬት የለንደንን የትራንስፖርት ችግር ከመፍታት ጎን ለጎን እጅግ በርካታ ሰዎችን ከዙሪያዋና ከሌላው ዓለም ሁሉ እየሳበ አምጥቶ መፍትሄው ሊሸከም ከሚችለው ጭነት በላይ ሲጭነው ይህ ስኬት ወደ ውድቀትነት የተለወጠ እስኪመስለን ድረስ ይጨንቀናል። ያም ሆኖ በዓለማችን የዓለም ጫፍ ያሉ የዓለማችን ሰዎች ይህንን ለንደን ከጫፉ ደርሳ መተንፈሻ ያጣችለትን ጉዞ ከለንደን ግዙፍና ፈጣን በሆነ መንገድ እንደ አዲስ ለመሞከር በድብ ስሜት ከመነሳት የሚያቆማቸው የለም። የተወደዳችሁ የአርኪ ካሜራ ተአምረ ኮንስትራክሽን ተመልካቾች፣ በዛሬው ፕሮግራማችን ከዓለማችን እጅግ ጎስቋላና በውከት የተሞላችው ከተማ ከባንግላዴሿ ዳካ እስከ ጥንታዊቷና ዘመናዊቷ ሎንዶን ድረስ ይዘናችሁ ተጉዘናል። በቀጣይ ፕሮግራማችን ደግሞ አዲስ እየወጣች ያለችውን ሻንጋይን ጨምሮ ሌሎች የዓለማችንን ከተሞች የትራንስፖርት ስርዓት የደረሰበትን ደረጃ እናስቃኛችኋለን። በዚህም ውስጥ የራሳችንን የዛሬ ጥረትና የነገ መድረሻ አስቀድመን በሌሎች ውስጥ ለማየት እንሞክራለን። እስከዚያው ድረስ ያያችሁትን እያብሰለሰላችሁ አስተያየቶቻችሁን በፌስቡክ እና በስልክ አድራሻዎቻችን እንድትልኩልን እያሳሰብን እስከ ሳምንት በቸር ቆዩ። አሁን ከእናንተ ጋር አብራችሁ የቆየሁት ሰናይት ሰይፉ ነኝ። ሐሳብ አስተያየት ካላችሁ ARTV 801 ብላችሁ ብትልኩልን ባክብሮት እንቀበላለን። በሚቀጥለው ሳምንት በሌሎች ፕሮግራም እስከምንገናኝ መልካም ሳምንት።